የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃዎችን ይዘንላችሁ ቀርበናል። ሰብስክራይብ ማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዚህ የመረጃ ጊዜ ጥንክራችን በሩሲያ ዩክሬን ጦርነት ዙሪያ የወጡ አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። ገላጋ ያጣው የሩሲያ ዩክሬን ጦርነት በምዕራባውያን አቀጣጣይነት ከመቼም ጊዜ በላይ ብሶበት ቀጥሏል። ሩሲያ ጥቃት ሊፈጽሙባት ነበሩ 6 የዩክሬን ቦምብ ጣይ አውሮፕላኖችን እንዳወደመች አስታውቃለች። አውሮፕላኖቹ በሩሲያ ክልል ላይ ጥቃት ለመፈጸም በሚበሩበት ጊዜ ነው በሚሳይል ተመትተው የወደቁ ሲል የሩሲያ ዜና ወኪል ታስ ዘግቧል። እነዚህ የተመቱት አውሮፕላኖች የአሜሪካ ስሪት መሆናቸውን በዘገባው ተጠቅሷል። ዩክሬን በበኩሏ ከመጠቃት ወደ ማጥቃት እንደተሸጋገረች አስታውቃለች። ዩክሬን በድጋሚ በሩሲያ ቁጥጥር ስር በገቡ ክልሎች የድሮን ጥቃት ሰንዝራለች ተብሏል። የዩክሬን ሚዲያዎች በክራይሚያ የድሮን ጥቃት እንደተፈጸመ ገልጸዋል። በዚህም የሩሲያ ጦር መሳሪያ መጋዘኖች እንደወደሙ ገልጸዋል። የሩሲያ ሚዲያዎች ግን ዘገባውን አስተባብለዋል። የሩሲያ ውጭ ጉዳይ ሚኒስቴር የሩሲያ ባንኮች ቀስ በቀስ ከስዊፍት ወደ ማዕከላዊ የሩሲያ ፌዴሬሽን ባንክ የገንዘብ መልእክት ማስተላለፊያ ስርዓት እንደሚቀየሩ ገልጸዋል። 6ኛ ወሩን የያዘው የሩሲያ ዩክሬን ጦርነት ወደ ሩሲያ ክልል እየተዛመተ መሆኑን የምዕራቡ ሚዲያዎች ዘግበዋል። አሜሪካ እስካሁን ድረስ ለዩክሬን ድጋፍ ካደረገች ሁሉ የሚበልጥ ከፍተኛ የጦር መሳሪያ ድጋፍ ማድረጓ ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ሩሲያ በመላው ዩክሬን በሚሳይል ከፍተኛ ጥቃት እየፈጸመች መሆኑ ተገልጿል። የሀገሪቱ ሁለተኛዋ ትልቅ ከተማ ካርኪቭ በአየር በምድር የአመድ ክምር እየሆነች መሆኑ ተገልጿል። ከተማዋ ለተከታታይ 4 ቀናት ከባድ የአየር ጥቃት እየተሰነዘረባት ይገኛል ተብሏል። ሩሲያ በካርኪቭ ላይ ጥቃት ከሰነዘረች በኋላ የሞቱ ሰዎች ቁጥር 21 እንደደረሰ ባለስልጣናት ገልጸዋል። የኪየቭ ባለስልጣናት እንደገለጹት በምስራቃዊ ዩክሬን በምትገኘው በካርኪቭ ከተማ ላይ በሩሲያ በተፈጸመ የሚሳይል ጥቃት ቢያንስ 21 ሰዎች ሞተዋል። ዲፒኤ የዜና ወኪል ሌሎች 9 ሰዎች ከአንድ የመኖሪያ ህንፃ ፍርስራሽ ውስጥ እንደወጡ ዘግቧል። የዩክሬን ሁለተኛዋ ትልቅ ከተማ ካርኪቭ በከባድ ጥቃት ተናውጣለች። በዚህ ምክንያትም 2 የመኖሪያ ህንፃዎች ወድመዋል ብለዋል። መረጃው አክሎም በርካታ ደርዘን ሰዎች መቁሰላቸውን ገልጸዋል። በሩሲያ ቁጥጥር ስር ባለው የዶኔስክ ክልልም 5 ሲቪሎች ሲሞቱ ሌሎች 23 ሰዎች ደግሞ ጉዳት እንደደረሰባቸውም የአካባቢው መገናኛ ብዙሃን ዘግበዋል። ይህ በእንዲህ እንዳለ 6ኛ ወሩን የያዘው የሩሲያ ዩክሬን ጦርነት ወደ ሩሲያ ክልል እየተዛመተ መሆኑን የምዕራቡ ሚዲያው ዘግበዋል። ዩክሬን በሩሲያ ቁጥጥር ስር በሚገኙ ከግንባር ርቀው በሚገኙ ስፍራዎች ላይ የድሮን ጥቃት እንደሰነዘረች ተገልጿል። ሩሲያ አዲስ የዩክሬን የድሮን ጥቃት መፈጸሙን ሪፖርት ያደረገች ሲሆን ሆኖም ግን የከፋ ጉዳት እንዳልደረሰባት ገልጻለች ተብሏል። ጥቃቱን ተከትሎን ወታደራዊ ተንታኞች ኪየቭ ከጦር ግንባር ርቆ ያለውን የሞስኮ ወታደራዊ ማዕከላትን የማጥቃት ችሎታዋ እየጨመረ መሄዱን ያሳያል ብለዋል። በተከታታይ ቁልፍ ኢላማዎችን እየመታች ትገኛለች ብለዋል። ባለፈው ሳምንት በሩሲያ ግዛት በክራይሚያ በሚገኝ አንድ የአየር ማረፊያ ግቢ ውስጥ ከባድ ፍንዳታ ተከስቶ ከ20 በላይ የሩሲያ ጦር አውሮፕላኖች እንደወደሙ መገለጹ ይታወቃል። ይህ ፍንዳታ የተፈጸመው በዩክሬን ኃይሎች መሆኑን ዋሽንግተን ፖስት እና ኒውዮርክ ታይምስ ማረጋገጣቸውን መግለጻቸው ይታወቃል። ዩክሬን አሁንም ከአሜሪካ ድጋፍ በተደረጉላት የረጅም ርቀት ሚሳይል ሲስተሞች ጥቃት እየሰነዘረች ትገኛለች ተብሏል። የሩሲያ አርአይኤ እና ታስ የዜና ወኪሎች በክራይሚያ የሚገኝ የአካባቢውን ባለስልጣን በመጥቀስ የሩሲያ ጸረ አውሮፕላን ኃይሎች አርብ ምሽት በምዕራብ ክራይሚያ ወደ በየቭ ፓቶሪያ አቅራቢያ በስራ ላይ እንደነበሩ ዘግበዋል። የዜና ማስራጫዎቹ በለቀቁት ቪዲዮ ኢላማውን የሚመታ ከመሬት ወደ አየር የሚወነጨፍ ሚሳይል አሳይተዋል። ሮይተርስ ዜና ወኪል ደግሞ የቪዲዮን እውነተኝነት ወዲያው ማረጋገጥ አልቻልኩም ብለዋል። ይህንን ተከትሎም ቭላዲሚር ፑቲን የሩሲያ ቅድስ ስፍራ ብለው በሚጠሯት ክራይሚያ ከባድ ወታደራዊ ፍጥጫ መኖሩን
ያሳያል ተብሏል። ከቅርብ ጊዜ ወዲህ በዚያ አካባቢ የተደጋጋሚ ፍንዳታዎች እንደተፈጸሙ ይታወቃል። በተመሳሳይ የሩሲያ ጸረ አውሮፕላን ኃይሎች ከኩርሰን ከተማ በስተምስራቅ በምትገኘው በኖቫ ካኮቭካ ከተማ ጥቃት ሊሰነዝሩ የነበሩ 6 የዩክሬን አውሮፕላኖችን ማውደማቸውን ታስ የዜና ወኪል አንዲ አካባቢን ባለስልጣን ጠቅሶ ዘግቧል። በሌላ በኩል ደግሞ በክራይሚያ የሚኖር አንድ ባለስልጣን በሴቫስቶፖል ከተማ ላይ በውል ያልታወቁ በርካታ አውሮፕላኖች ተመትተው እንደወደቁ ተናግረዋል። የሩሲያ ጥቁር ባህር መርከቦች ዋና መስሪያ ቤት በሆነው በሴቫስቶፖል አቅራቢያ እንዲሁም ወደ ሩሲያ በሚያደርሰው ግዙፍ ድልድይ አቅራቢያ በኬርች በ2014 ሞስኮ በያዘችው በክራይሚያ ብዙ ፍንዳታዎች ተከስተዋል ተብሏል። በሌላ በኩል በሩሲያ ውስጥ በዩክሬን ኃይሉ ቁጥጥር ስር ካለው ክልል ከ100 ኪሎ ሜትር በላይ ርቆ በሚገኘው በቤልጎርድ በአውራጃ በሚገኝ የጦር መሳሪያ ማጠራቀሚያ ላይ ፍንዳታ ከተከሰተ በኋላ በሁለቱም መንደሮች የሚገኙ ነዋሪዎች አካባቢውን ለቀው ወጥተዋል። ነሐሴ 9 ቀን በክራይሚያ የባህር ዳርቻ ላይ በሩሲያ ሳኪ አየር ግቢ ላይ የፈነዳው ከፍተኛ ፍንዳታ ከሩሲያ ከጥቁር ባህር የጦር አውሮፕላኖች ውስጥ ከግማሽ በላይ የሚሆኑትን ከጥቅም ውጭ እንዳደረጋቸው አንድ ባለስልጣንም ተናግረዋል። 8 የተቃጠሉ የጦር አውሮፕላኖችና በርካታ የተለያዩ መሳሪያዎችን የሚያሳዩ ሳተላይት ፎቶግራፎች ቢኖሩም ሩሲያ ግን አውሮፕላኖቿ እንዳልተጎዱባት አስታውቃለች ተብሏል። ሞስኮ በዚህ ሳምንት የጥቁር ባህር መርከቦችን መሪ እንዳሰናበተችም ተገልጿል። በተመሳሳይ መረጃ አሜሪካ እስካሁን ድረስ ለዩክሬን ድጋፍ ካደረገች ሁሉ የሚበልጥ ከፍተኛ የጦር መሳሪያ ድጋፍ ለዩክሬን ማድረጓ ተገልጿል። አንድ ከፍተኛ የአሜሪካ የመከላከያ ባለስልጣን የፕሬዝደንት ጆ ባይደን አስተዳደር 775 ሚሊዮን የአሜሪካ ዶላር ዋጋ ያለውና የክትትል አውሮፕላኖችንና ፈንጂዎችን መቋቋም የሚችሉ ተሽከርካሪዎችን የያዘ ሌላ የደህንነት እርዳታ ጥቅልል እያዘጋጀ መሆኑን ተናግረዋል። አዲሱ የአሜሪካ ድጋፍ በርካታ ሰው አልባ አውሮፕላኖችን ወይንም ድሮኖችን እንደሚጨምር ተገልጿል። አሜሪካ ለዩክሬን ስጣለች ከተባሉት ውስጥም 15 እስካንስር የክትትል አውሮፕላኖች፣ 40 ፈንጂዎችን መቋቋም የሚችሉ ተሽከርካሪዎች፣ 2000 ጸረ ትጥቅ ዘሮች እና ሃውቲዘር የጦር መሳሪያዎች ይገኙበታል። የጆ ባይደን አስተዳደር ለመጀመሪያ ጊዜ ለዩክሬን ድጋፍ ያደረጋቸው የንስር ክትል አውሮፕላኖች፣ ፈንጂዎችን መቋቋም የሚችሉ ተሽከርካሪዎች፣ ጸረ ትጥቅ ዙሮች፣ አድብተው የሚጠብቁ ተሽከርካሪዎች እና ሃውቲዘር የጦር መሳሪያዎች የዩክሬን ኃይሎች ግዛቱን መልሰው እንዲያገኙና በሩሲያ ወራሪዎች ላይ የመከላከያ ጥቃት እንዲፈጽሙ እንደሚረዳቸው አስታውቋል። ከዚህም በተጨማሪ 1500 ጸረ ታንክ ሚሳይሎችን፣ 1000 የጦር ሚሳይሎችንና በራዳር ስርዓት ላይ የሚያነጣጥሩ ከፍተኛ ፍጥነት ያላቸው ጸረ ጨረር ወይንም HARM ሚሳይሎችን አሜሪካ ድጋፍ አድርጋለች ተብሏል። የዩክሬን ኃይሎች የሩሲያ ኃይሎችን ለማስቆምና ሞስኮ ያገኘችውን ክልሎች ለማስመለስ የተለያዩ ኃይለኛ ትክክለኛ የጦር መሳሪያዎችን በሳካ ሁኔታ ሲጠቀሙ እንደቆዩም ተገልጿል። የአሜሪካ ከፍተኛ ባለስልጣን ጨምሮም የዩክሬን ወታደሮች ወደ ደቡብና ምስራቅ ወደፊት እንዲገሰግሱ እነዚህ መሳሪያዎች ከፍተኛ አቅም እንደሚሆናቸው ገልጸዋል። በእነዚህ አካባቢዎች የሩሲያ ኃይሎች ፈንጂዎችን አስቀምጠዋል በማለትም ገልጸዋል። ባለስልጣኑ ጨምሮም አዲሱ የአሜሪካ የጦር መሳሪያ ድጋፍ ሩሲያ ወደ ድርድር እንድትመጣ ሊያደርጋት እንደሚችልም ገልጸዋል። ጦርነቱ ከጀመረበት ጊዜ አንስቶ የአሜሪካ መንግስት ወደ 10.6 ቢሊዮን የአሜሪካ ዶላር ገደማ ለዩክሬን ድጋፍ አድርጓል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ጠበኛውን ቭላዲሚር ፑቲንን ለማሸነፍ ሌላ ከባድና አስፈላጊ እርምጃ ወስደናል በማለት በቪዲዮ ባስተላለፉት መልእክትም ተናግረዋል። ዜሌንስኪ በቀጥታ ባይሉትም በክራይሚያ ላይ የተፈጸመውን ፍንዳታ ማለታቸው ሊሆን ይችላል ተብሏል። ፕሬዝደንቱ ሰሞኑን ተጨማሪ ኃይለኛ መሳሪያዎች ከምዕራባውያን ድጋፍ እንዲደረግላቸው ጠይቀው እንደነበር ይታወቃል። ጥያቄያቸውን በቶሎ ምላሽ አግኝተዋል ተብሏል። 1500 ጸረ ታንክ ሚሳይሎች፣
አንድሽ የጦር ሚሳይሎችና በራዳር ስርዓቶች ላይ የሚያነጣጥሩ ከፍተኛ ፍጥነት ያላቸው ጸረ ጨረር ሚሳይሎች ዩክሬን ደርሰዋል። ከቅርብ ጊዜ ወዲህ ዩክሬን የሩሲያ ይዞታዎችን ለመምታት የምዕራባውያንን ሮኬቶች ተጠቅማለች። በክራይሚያና በቤልጎርድ የተፈጸሙ ፍንዳታዎች የተፈጸሙት በእነዚሁ በምዕራባውያን መሳሪያዎች ሊሆን እንደሚችልም አንዳንድ ሪፖርቶች ወጥተዋል። ኪየቭ በሰኔ ወር መጠቀም የጀመረችው የአሜሪካ የሃይማርስ ሮኬቶች ረዘም ያለ ርቀት ያላቸው ኤቲኤ ሲኤምኤስ ይኖራቸው አይኖራቸው እስካሁን ድረስ ግልጽ አይደለም ተብሏል። ዛሬ ደግሞ ዩክሬን በአሜሪካ የተመረቱ ተዋጊ ድሮኖችን መጠቀም እንደጀመረችም ተገልጿል። በሌላ መረጃ የሩሲያ ውጭ ጉዳይ ሚኒስትር ሀገሪቱ ዶላርና ዩሮ እንደምትርቅ አስታውቋል። ሩሲያ በተለይ የአሜሪካ ዶላርና ዩሮ የሆኑ ገንዘቦችን ከመጠቀም ትርቃለች ተብሏል። አንድ ከፍተኛ ባለስልጣን በሩሲያና በተባባሪዎቿ መካከል ያለው የንግድ የኢኮኖሚና የኢንቨስትመንት ትስስር ከምዕራባውያን ሀገሮች እየጨመረ የመጣውን ጂኦፖለቲካዊ ግፊት ለማስወገድ የሚያስችል ብቸኛው መንገድ ነው ብለዋል። አሁን ያለው የዓለም አቀፍ የገንዘብ ስርዓት ሞዴል ለብዙ ፖላሪ ዓለም ስርዓት ሁኔታ የማይመጥንና የአንድ ሀገር ቡድን ብቻ ግቦች ላይ ለመድረስ ወደ መሳሪያነት እንደተለወጠ ጠበቅ አድርገው ተናግረዋል። የሩሲያ ውጭ ጉዳይ ሚኒስቴር የሩሲያ ባንኮች ቀስ በቀስ ከስዊፍት ወደ ማዕከላዊ የሩሲያ ፌዴሬሽን ባንክ የገንዘብ መልእክት ማስተላለፊያ ስርዓት እንደሚቀየሩም ተናግረዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃችን በዚሁ ተጠናቋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ።